ሰላም እንዴት ናችሁ? ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ይህን ቻናል ሰብስክራይብ በማድረግ እንድትጨምሩ አንድ 10 ሰከንድ ልስጣችሁ መሰለኝ። ሰብስክራይብ አድርጉ። ምክንያቱም ይህን ቪዲዮ ስንሰራ እናንተንም እኛንም ይጠቅማል ብለን ስለምናስብ እና ደግሞ ቪዲዮ ከተመቻችሁ የላይክ ምልክቷን በመንካት ለብዙ ጓደኞቻችሁ እንደውም ቪዲዮአችን ቫይራል እንዲወጣ እንድታግዙ እንላለን። በቀጣይ ቪዲዮ ኢንክሉሲቭነስ ቻፕተር 1 ጀምረናል። ዛሬ ስለ ታይፕስ ኦፍ ዲዛቢሊቲ የተወሰኑትን እናያለን ማለት ነው። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን እንድትቆዩ ማለት ነው። ኦኬ፣ የመጀመሪያው ታይፕስ ኦፍ ዲዛቢሊቲ ቪዥዋል ኢምፔርመንት ነው። ቪዥዋል ኢምፔርመንት ኢን ጀነራል ዲዛይንስ ቱ ሳብ ክላሲፊኬሽን፣ ሁለት ክላሲፊኬሽን ያለው ቪዥዋል ኢምፔርመንት ብላይንድነስ እና ሎው ቪዥን የምንለው ነው። ብላይንድነስ ማለት አይነ ስውር የምንለው ነው። ማየት የተሳነው ሳይሆን አይነ ስውር። ጀስት ሁለተኛው ደግሞ ሎው ቪዥን ነው ማለት ነው። ብላይንድነስ ኢዝ ኤ ቶታል ኦር ፓርሻል ኢናቢሊቲ ቱ ሲ ቢኮዝ ኦፍ ዲዚዝ ኦር ዲስኦርደር ኦፍ ዘ አይ ኦፕቲክ ነርቭ ኦር ብሬን። በቃ ይሄ ሙሉ በሙሉ አለማየት ማለት ነው ብላይንድነስ። እና ይሄ ደግሞ የሚመጣው በአይምሮ ላይ ባለ በኦፕቲክ ነርቭ ወይም በአይ በሽታ ነው ማለት ነው። The term blindness typically refers to vision loss that is not correctable with eyeglass or contact lens። በመነጽር ወይም በኮንታክት ሌንሶች ሊስተካከል የማይችል እይታ ማጣት ነው ማለት ነው። ቪዥን ሎስ ነው ማለት ነው። ብላይንድነስ may not mean a total absence of sight። ይሄ ብላይንድነስ ማለት ቶታል አብሰንስ ኦፍ ሳይት አለማየት፣ ሙሉ በሙሉ አለማየት ማለት አይደለም። ምንድነው የሚለው እዚህ? some people who are considered blind may be able to perceive slowly moving lights or colors። ብላይንድ ናቸው አይነ ስውር ናቸው ተብሎ የሚታሰቡ ሰዎች አንዳንዴ የሚንቀሳቀስ ቀስ ብሎ የሚንቀሳቀስ ብርሃን ወይም ቀለምን ማየት ይችላሉ፣ ወይም ፐርሲቭ ያዩታል ማለት ነው። በቃ የመረዳት እንትኑ አላቸው። ሁለተኛው አይነት ደግሞ ሎው ቪዥን ነው። ይሄ ደግሞ ያው የዛኛው ተቃራኒ ነው ማለት ትችላላችሁ። it is used for moderately impaired vision። ሞዴሬት የሆነ መካከለኛ፣ ሙሉ በሙሉ አይነ ስውር ነው ወይም ብዙ ሙሉ በሙሉ አይነ ስውር አይደለም ብለህ ልትደመድም ማትችል መሀል ውስጥ ያለ። people with low vision may have a visual impairment that affects only central vision። central vision the area directly in front of the eye። አይናችሁ ፊት ለፊት ቀጥታ ያለውን ነገር ማየት አለመቻል ሊሆን ይችላል። ይሄ ሴንትራል ቪዥን። ሁለተኛው ደግሞ ፔሪፌሪያል ቪዥን። ይሄ the area to either side of and slightly behind the eye። ቀጥታ ስትሬት የምታዩ ወይም በጎናችሁ ማለትም በአይናችሁ ጎን በሁለቱም ሳይድ ያለውን ማየት አለመቻል ማለት ነው። አይናችሁ እንዲህ ወደ ጎን አንቀሳቅሳችሁ ወደ ጎን ያለውን ነገር ማየት አለመቻል፣ ጀስት ፊት ለፊት ላይ ያለውን ነገር ብቻ ማየት ማለት ነው። ይሄ ነው ፔሪፌሪያል ቪዥን የሚባሉት። እና ይሄ ሎው ቪዥን በአይ ግላስ ኦር ኮንታክት ሌንስ ኮሬክት የሚሆን አይነት ኢምፔርመንት ነው ማለት ነው። ሁለተኛው አይነት የዲዛቢሊቲ ታይፕ ሂሪንግ ኢምፔርመንት ነው። ዲፍረንት ፒፕል ዲፋይን ዘ ተርም ሂሪንግ ኢምፔርመንት ዲፍረንትሊ። ይሄ መስማት ችግርን ወይም ኢምፔርመንት በሽታ የተለያየ አይነት መንገድ ነው ዲፋይን የሚያደርጉት ማለት ነው። the definition given to hearing impairment convey different meaning to different people። ለተለያዩ ሰዎች የተለያየ አይነት እንትን ነው ሚኒንግ ነው ያለው፣ ዲፊኒሽን አለው። so different definition and terminologies may be used in different countries for different purpose። ፓሶኔላ and ካራት የሚባሉ from legal point of view ምንድን ነው ያሉት? define hearing impairment as generic term indicating a continuum of hearing loss from mild to profound which includes the sub class of hard of hearing and deaf። ከሚልድ ከትንሹ እስከ የሆነ ፕሮፋውንድ በቃ ፐርቬሲቭ የሆነ በጣም አስከፊ እስከሆነ ድረስ ያለ ሂሪንግ ሎስ ነው ብለው ነው ዲፋይን ያደርጉት። ይሄ ሂሪንግ ኢምፔርመንት የምንለው አንደኛው ሃርድ ኦፍ ሂሪንግ ነው። ሂሪንግ ኢምፔርመንት ዌዘር ፐርማነንት ኦፍ ፍላክቹዌቲንግ which adversely affects the child's educational performance but which is not included under the definition of deaf።
ይሄ ሃርድ ኦፍ ሂሪንግ ማለት ፍላክቹዌት የሚያደርግ ነው። አንዳንዴ ይሰማሉ፣ አንዳንዴ አይሰሙም። አንዳንዴ የሚሰሙትን ነገር በትክክል ምን እንደሆነ እንትን አይሉም። በቃ እንደዚህ አይነት ሃርድ ኦፍ ሂሪንግ የመስማት ችግር አለባቸው። ሁልጊዜ አይሰሙም ሳይሆን የመስማት ችግር አለባቸው። ሳውንድ ሀይ የሆነ አይሰሙም፣ ላይሰሙ ይችላሉ፣ ወይ ለው የሆነውን ላይሰሙ ይችላሉ። እንዲህ አይነቶች ናቸው ሃርድ ኦፍ ሂሪንግ። እና ዲፍነስ ማለት ደግሞ ይሄ ምን ተርሙን ለመጥራት ይሄ ዳንቆሮ የምንለው እንደዛ አይነት ነገር ነው ዲፍ የምንለው ማለት ነው። ኦኬ ሃርድ ኦፍ ሂሪንግ ላይ ዚስ ተርም ካን ኦልሶ ቢ ዩዝድ ቱ ዲስክራይብ ፐርሰንስ ዊዝ ኢነፍ ዩዥዋሊ ዊዝ ሂሪንግ ኤድስ አዝ ኤ ፕራይመሪ ሞዳሊቲ ኦፍ አኳዚሽን ኦፍ ላንጉጅ ኤንድ ኢን ኮሚኒኬሽን ዊዝ አዘር። ላንጉጅን አክሴፕት እንዲቀበሉ ወይም እንዲሰሙ አስዌላስ ከሰዎች ጋር ኮሚኒኬት እንዲያደርጉ ምን ይጠቀማሉ? በሂሪንግ ኤድ መስማት ይችላሉ ማለት ነው። ኦኬ ዲፍ የምንለው ደግሞ ዞስ ሁ ሃቭ ዲፊካልቲ አንደርስታንዲንግ ስፒች፣ ንግግርን ለመገንዘብ በጣም የሚቸገሩ አይነት እንትኖች ናቸው ዲፍ የምንላቸው። ኢቭን ዊዝ ሂሪንግ ኤድ፣ ሂሪንግ ኤድ ራሱ ተጠቅመው መስማት የማይችሉበት ሁኔታ አለ ማለት ነው። በት ካን ሰክሴስፉሊ ኮሚኒኬት ኢን ሳይን ላንጉጅ። እና በምንድን ነው የሚግባቡት? በምልክት ቋንቋ ነው የሚግባቡት ወይም ሊግባቡ የሚችሉት ማለት ነው። ካልቸራል ዲፊኒሽን ኦፍ ዲፍነስ ኦን ዘ አዘር ሃንድ emphasizes an individual various ability, use of sign language, connection with culturally deaf community የመሳሰሉት ላይ አጽንኦት ይሰጣል ማለት ነው። ስለዚህ እኚህን ሁለት ታይፕ ኦፍ ዲስኤቢሊቲ አይተናል። በቀጣይ በአዲስ ቪዲዮ እንመጣለን። ይሄ የቀጣዩ ቪዲዮ በጣም ፈተና ላይ የሚወጣበት ፓርት ስለሆነ ግልጽ በሆነ እና ጥርምጥን ባለች ማብራሪያ እናቀርብላችኋለን ማለት ነው። ስፔሲፊክ ለርኒንግ ዲዛቢሊቲ እናቀርብላችኋለን። እስከዛው ግን ይህን ቻናል ሰብስክራይብ አደረጋችሁ ሰብስክራይብ እንድታደርጉት እና ቪዲዮ ከተመቻችሁ የላይክ ምልክቷን ማድረግ እንዳትረሱ። ይመቻችሁ።